ብዙ አሉ በሚዲ ፍቅር አለን ሚሉ የወደደው ሚወድ ሞልቷል በሃገሩ መች እንደዚህ ሆነና የአንተ ፍቅር ከሰው ማን ስምሽ? ህሊና። ሊናማ ግርማ። ከየት ሀገር መጣሽ? ድሬዳዋ። የፀሐይ ብርሃንና ደግሰው ከምስራቅ ለመጣሽ ወደፊት ለፊት? እኔ እናቴን ይቅርታ ልላት ነው የመጣሁት። ለምን? እናቴን በጣም አሳዝኛታለሁ። በጣም ማለት ነው። ብዙ ጊዜ በድያታለሁ። በጣም ስለባት በጣም አስለቅሳታለሁ። ሱስ ውስጥ ገባሁ። ለአራት ዓመት ሲጋራ በጣም ነው የማጨሰው። ወንድሜ ከሞተ በኋላ እሷ ልግማ አንቺ ረግመሽ ነው ወንድሜን የገደልሽው ብያት በጣም ነበር ሱስ ውስጥ የገባሁት እና በጣም በቃ ወንድሜን የገደልሽው በአንቺ ርግማ ነው ወንድሜ ሞተው ብዬ አጠገቤ ስትመጣ በቃ እንድነብር ነው የሚያደርገኝ። ወንድምሽ ሲሞት ሲጋራ ጀመርሽ? በቃ ማጨስ ጀመርኩ። አጨሳለሁ፣ በጣም እቅማለሁ። በቃ ህይወቴ ምስቅልቅሎ ወጣ። ፍቅርነ ስለመቸኮል ስታወራን ያሁን 22 ዓመት ነው። በ22 ዓመት የሁለት ዓመት ልጅ አለኝ። በጣም ቸኮል ብዙ ነገር ላይ ከጓደኞቼ በታች ሆንኩኝ። እናቴ ደላላ ነች፣ ቤት ነው የምታከራየው። ግን እኔን ከጓደኞቼ በታች ላለማድረግ ብላ ከእነሱ በላይ ነው የምታኖረኝ። በቃ ተስፋ ስቆርጥ 11 ጊዜ ነው መርዝ የጠጣሁት። ሆስፒታል ሙሉ ፋይሌ መርዝ የምጠጣበት ነው። ደግሞ አይገልም። ይሄ ብዙ ጊዜ የምር ግን እናቴ በጣም አክራሪ ኦርቶዶክሶች ናቸው። ግን ቆይ እኔ ልክ አይደለሁ? ትላንት አላልኩም የዘንድሮ መርዝ አይገልም አላልኩም? ብያለሁ አላልኩም? ስንተኛ ነኝ? እሺ። እና ወደ አዲስ እነሱ አማኝ አክራሪ ናቸው። አዎ። ከዛ እህቴ ጋር እዚህ ላከችኝና እኔ በጣም ነበር ማስቸግረው። ትንሽ አንድ ሰው ፊቱን ካጠቆርብኝ ሐዋሳ መጥቼ 3 ወር ብቻ ይኖር ያለው። አሀ ፊታቸውን ሲያጠቁሩብኝ ፊታቸውን ዝም ብለሽ ተነስተሽ መጣሽ ሐዋሳ ትኖር? እኖራለሁ። እኔ ታዲያ የት ልኖር? እና እዛ 22 አንተ ቸርች ይዘኝ መጣችና እናቴ በጣም ነበር ጨጓራዬን መርዙ በዝቶብኝ ጨጓራዬን በጣም ነበር የሚያመኝ። ጸለይክልኝ አበሽታም የለም ግን በወሊድ ምክንያት ሄፓታይተስ ቢያዘኝ የጉበት ቫይረስ ማለት ነው። እና እናቴ በጣም ተሰቃየች በዛ ምክንያት። እና እኔ አሁን ወደዚህ ልመጣ 2 ቀን ሲቀረኝ ቁጭ ብዬን ያስለቀስኳት ስድብ አርግቻት ገፈትራታለሁ። በጣም ነው የምሰድባት። ግን የኔ እናት አንደኛ ነች። ቁጭ አርገሻት? ቁጭ አርግቻት ጌታ ምስክር። ለምን? በቃ ምንም አላረገችኝም። እኔ ቁጭ አርግቻት ነው የምሰድባት። ምንም ሳታረገኝ ምንም አርግታኝ አታውቅም። እኔ ስመጣ ለበዓል ምናምን ቁጭ ብሎ ከሆነ ማለት ነው እኔ እንዳረብሻት ብላ ትወጣለች። እናቴ በጣም ምርጥ እናት ነው ያለኝ። ከእሷ አልፎ የእሷን እናት ራሱን ነገራታለሁ። አያትሽን? አያቴን በእሷ ምክንያት በቃ ወንድሜን አንቺ ነሽ የገደልሽው ብዬ ስለማስብ ማለት ነው። ግን የኔ እናት አንደኛ ናት። በጣም ነው የምወዳት። ፊቷ ማዲያት ምናምን ስላለባት ከአዲስ አበባ የመጡ ጓደኞች ምናምን ካሉኝ እሷን አላሳያትም። እናቴ አይደለችም ነው የምላቸው። በእምነቱ ደቆ በሰው የተገፋ ይህን ያህል። ግን የኔ እናት ለእኔ ብላ ነው እንደዛ ፊቷ ማዲያት የሆነው። ለእኔ ብላ እሷ በጣም አንደኛ ቆንጆ እናት ነው ያለኝ። 8 ነን፣ እኔ 7ኛ ልጅ ነኝ። እንደ ማንም አንገብግቧት አያውቅም እንደ እኔ። የኔ እናት በጣም ነው የምወድሽ። የኔ ምስኪን እናት በጣም ነው የምወድሽ። ቀሪ እድሜሽን ላንቺ ነው የምኖርልሽ። ቀሪ እድሜን እናቴ በጣም ነው የምወድሽ። ይቅርታ ማዬ በጣም ነው የምወድሽ እናቴ። ልናገር ስለ አንተ ፍቅር ስለገፈተርኩሽ፣ ስለሰደብኩሽ፣ ስላንቋሸሽኩሽ፣ በጓደኞቼ ፊት የሰው በታች ስላደረግኩሽ ይቅርታ ማዬ። በጣም ነው የምወድሽ። አንደኛ ነው የምሆንልሽ። እንደምትፈልጊው ትምህርቴን መስከረም ላይ ቀጥልልሻለሁ እማዬ። እወድሻለሁ የኔ እናት። ልጅሽ ማን ጋር ነው? የባለቤቴ አባት ጋር። እዛም ያው አዋጥተሻል፣ ወደዛም ልከሻል። ወደዚህ ብቻ ሳይሆን
አሁን ግን አንደኛ ነው ተኝ አዎ አንደኛ ነው ቀኑ ሙሉ የምትቀን እንዴ አቶሮራ ሁሉ አይቀረኝ ምን ይለሊቱ ነው ምን ራ አቶሮራ አቶሮራ ምንድነው ለሊቱንም እየቀምን ነው ምናድረው ከታ መጫለሽ ብሩን ወይኔ አን ሴትዮዋለች ስገዛና ታስቀምጥልኛለች ሲካራ ፓውኳይ በቃኝም ከዛ ለሊቱን ሙሉን ቀማለን ለሊቱን ሙሉ እናጭሳለን አባቴ እንደዚህ በረንዳ ላይ ቁጭ ብሎ እኔ ራሴ ክላስ አለኝ እያጨስኩኝ ማለት ነው ሰንደለኩሳለሁ ሲመጣብኝ ፍራሹን ሲገድ ሲጋራውን ሲግግም ቢሆን ያደለውም ልዋለሁ በቃ ራሴን እንዳላጠፋ ስለሚፈሩ በጣም ይጠነቀቁልኛል እያጠፋው እያዩኝ እኔ ለነሱ ትክክል ነኝ ወንድምሽ በመንደይ ሞተ ወንድሜ ከታላቁ ወንድሜ ጋር ትንሽ ተጋጨና እሷን ሰድቧት ነበር የመጣው ሀረር ነበረች እሷ እና ከፖል ጋር ተጋጭቶ ነው ማጅራቱን የአስፓልት ደፍ መጥቶት የሞተው እና ከሱ ከሞተ በኋላ ነው በቃ እኔ ህይወቴ ብልሽቱ ተወጣ ቸርች አልሄድም ጌታን የተቀበልኩት አንተ ጋር ነው ዛ 22 መጥቼ እና በቃ ግን አሁን ለልጄም አንደኛ እናት ነው የምሆነው በዚህ አጋጣሚ ከባለቤቴ ጋርም ተጣልቼ ትቼው ልሄድ ወደ አረብ ሀገር ልሄድ ፕሮሰስ ጀምሬ ነበር የመጣሁት ለምን ተጣላችሁ ደሞ ከሱ ጋር በቃ ሁሉ ምን ያናዱኛል ለምን እንደሚያናዱኛል አላቅም ምን እንዳደረጉኝ አላቅም ደሞ በዙሪያ እግዚአብሔር የሰጠኝ ሰዎች በሙሉ ራሱ ነኝ የሚወድኝ ነው እንጂ የሚያጠፉ ሰዎች ራሱ አይደሉም ለሚያናዱሽ ራሱ ስትነግሪ ፈገግ ይያልሽ ነው ፍቅር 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 እሺ አሁን ግን ካንተ ብዙ ትምርት ተምር ያለው ምንም የትኛውን ትምርት ወደርሽ ከሁሉ እኔ ሁሉም ንስሐ ለመግባት ኃጢያተኛ ነኝ ብዬ ስለምፈራ ወደ እግዚአብሔር ለመቅረብ በጣም ነበር ምፈራው ግን እግዚአብሔር እኛን ይወደናል እኛ ምንም ብንሆን ልጁ ነን ለእግዚአብሔር ለዛ እኔ ሁሉም ትምርቶች ተመችቶ ተሳክቶልኛል አንተ በደንብ አጀምጭ እሺ አመሰግናለሁ አሁን አንደኛ ነው የምትሆኝ እናትሽን ቁጭ አርገሽ መስደብ ካሁን በኋላ የለም በፍቅር ተይዞ